አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤንሻንጉል ጉሙዝ ክልል የትላዩ የህብረተሰብ ክፍሎች ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ ዜጎች ከቦታ ቦታ ተንቀሳቅሰው የመስራት መብታቸው ሊከበር ይገባልም ብለዋል። የዜጎች ነጻ እንቅስቃሴ ህገ መንግስታዊ እውቅና የተሰጠው ብቻ ሳይሆን ህገ መንግስቱ ሳይኖርም ጭምር ቅድም ሲነሳ እንደነበረው ኢትዮጵያውያን በማንኛውም ጊዜ አንዱ ሌላው ክልል ሄዶ ሰርቶ በሰላም የመኖር ልምምድ አለን። ያንን መልካም ልምምድ ማጎልበት ያስፈልጋል። ሰዎች ከአንድ ክልል አንድ ክልል ስንቀሳቀስ ህግ እያከበርን መሆናችንን፣ ለመሳሪያ ዝውውር ለኮንትሮባንድ የሚመች እንቅስቃሴ እያደረግን አለመሆናችንን እርግጠኛ መሆን አለብን። ህግ እስካከበረ ድረስ ግን ሰው በገዛ ሀገሩ መንቀሳቀስ መከልከል የለበትም። እንደምታውቁት እዚህ ጎረቤታችን ሱዳን 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። ካርቱምን ጨምሮ በጣም በርካታ ቦታ ፓስፖርት የሌላቸው መታወቂያ የሌላቸው ሴቶች፣ ህጻናት ጭምር ሱዳን እንኳን ኢትዮጵያውያን ሀገራቸው ነው ብላ አቅፋ እያኖረች ነው። እንኳን የቤንሻንጉል ጉሙዝ ህዝብ አማራ ክልል ወይም ኦሮሚያ ክልል እንኳን ኦሮሞ ቤንሻንጉል መምጣት ተውና ሱዳንም አቅፋ እያኖረች ነው። ዱባይም አቅፋ እያኖረች ነው። ጅቡቲም አቅፋ እያኖረች ነው። ሰውን ማቀፍ ሰውን አብሮ ከሰው ጋር መኖር የግድ ዜጋ መሆንም አይጠይቅም። ሰው መሆን ብቻ በቂ ነው። ኢትዮጵያ በጣም ሰፊ ሀብት ያላት ሀገር ያላት ሆና ስታበቃ ኢትዮጵያውያን የሚሳቀቁበት መሆን የለበትም። ከዚህ ጋር ተያይዞ ፍቅራችን ቀንሷል። እንደ ድሮ ብንሆን ባንናናቅ ባንሰዳደብ ይሻላል የሚል ምክረ ሀሳብ ተነስቷል። ይህ በጣም ትክክለኛ ሀሳብ ነው። ዜጋዎች ለሰላማቸው ዘብ እንዲቆሙም ዶክተር አብይ አህመድ አሳስበዋል። አንድ ሰው ከዚህ መንዲ ሲሄድ ነጆ ሲሄድ ግንቢ ሲሄድ ከዓለምም ችግር ይመለሳል ብሎ ማሰብ ብቻ ለወላጅ በስንት ብር እንደሚተመን አላውቅም። ሰላም ትልቅ ነው ዋጋው፣ ፍቅር ትልቅ ነው ዋጋው። ኢትዮጵያ ውስጥ ችግር እየሆነ ያለው አብሮ የመኖር ባህላችን ሰላማችን አደጋ ውስጥ እየወደቀ ሲሄድ፣ በተደጋጋሚ እንዳልኩት መጠላላት ትክክል የማይሆነው የሚናቅ ሰው የሚናቅ ማህበረሰብ ስለሌለም ጭምር ነው። አሶሳ ቅድም እንዳላችሁት ቤንሻንጉል ጉምዝ ድንበር ጠብቋል። ድንበሩ ክፍት ከሆነ ወለጋ የለም ማለት ነው፣ ሸዋ የለም ማለት ነው፣ መናቅ አይቻልም። ኦሮሚያ ተማምኖ ቤተኛው ወንድሞቼ ቤንሻንጉል ህዝቦች ድንበር ይጠብቃሉ ብሎ ነው። ቤንሻንጉልም ወደ መሀል ሀገር ሲያስብ ወንድሞቼ አሉ ብሎ ማሰብ አለበት። ወጣቶች የማህበራዊ ሚዲያን በኃላፊነት ስሜት ሊጠቀሙ ይገባል ያሉት ጠቅላይ ሚኒስትሩም ወጣቱ ከጠባቂነት መንፈስ ሊላቀቅም ይገባል ነው ያሉት። ወጣቶችም ብትሆኑ በማህበራዊ ሚዲያ አማካኝነት በመሳደብ ክፉ ነገር በመናገር ጊዜ ብታባክኑ የኋላ ኋላ ጉዳት አለ። ወጣትነት ጉልበት ብቻ ሳይሆን ሀብት የሚገኝበት ጊዜም ነው። ያ ጊዜ ከባከነ ከፍ እያለ ስንሄድ ፍላጎት እንኳ ቢኖረን ጉልበቱ እየቀነሰ ስለሚሄድ ሮጠን ሀብት አናፈራ። ጊዜያችን ሳናባክን መጠቀም ለእኛ ለልጆቻችን የሚጠቅም ብላችሁ አስባችሁ በኃላፊነት ስሜት ጊዜም ሀብት ነው ወጣትነትም ሀብት ነው ብሎ መጠቀም ያስፈልጋል። ወጣትነት ከሀብቶች ሁሉ ይበልጣል። ሀብት ብቻ ሳይሆን ሀብት ፈጣሪም ሀብት የሚፈጠረው በወጣትነት ነው። ወጣት መሆን በራሱ ሀብት ነው። እንደገና ደግሞ ሀብት መፍጠር የሚችል ሀብት ነው። ምንም ባይሰራ ማንጎ ሰብስቦ በመሸጥ ገንዘብ ሊያገኝ ይችላል። ጉልበት ሲያንስ ግን ማንጎ ቢኖርም መሰብሰብም ችግር ነው፣ መሸከምም ችግር ሊሆን ይችላል።
አሁን ባለው ጉልበት መጠቀም አስፈላጊ መሆኑን አስባችሁ ሌላ መንግስት የሚያመቻቸው